በአዲስ አበባ ቴክኒክና ሙያ ቴክኖሎጂ ልማት ቢሮ የምርታማነት ማሻሻያ የልቀት ማዕከል የአቅመ ደካማ ቤቶችን በማደስ ለባለቤቶቹ አስረክቧል። የልቀት ማዕከሉ ከአዲስ አበባ ቴክኒክና ሙያ ቴክኖሎጂ ልማት ቢሮና ከተለያዩ ድርጅቶች ጋር በመተባበር ከዚህ በፊት 30 የአቅመ ደካማ ቤቶችን አድሶ ለባለቤቶቹ ያስረከበ ሲሆን አሁን ደግሞ ተጨማሪ 2 ቤቶችን ካስፈላጊ ቤት ቁሳቁሶች ጋር ለባለቤቶቹ እንዳስረከበ ተነግሯል። ማዕከሉ የተለያዩ የበጎ አድራጎት ስራዎችን ሲሰራ እንደቆየ በርክክብ ስነ ስርዓት ወቅት የተገለጸ ሲሆን ወደፊት ድጋፉን አጠናክሮ እንደሚቀጥል የምርታማነት ማሻሻያ የልቀት ማዕከል ዋና ዲን አቶ ፍሬው አመነ ገልጸዋል። መከላከያ ሰራዊትን ተቋሙ ማህበረሰቡ በተለያየ ሁኔታ ደም በመለገስ ከኪሱ ገንዘብ በማዋጣት ለተፈናቀሉ ዜጋዎችም በገንዘብም በቁስም በአልባሳትም በመደገፍ ያለበት ሁኔታ ነው ያለው። ከዛ ባለፈ ደግሞ ተቋሙ በፍሳሽና ዜጎችን ለበሽታና ለተለያየ ስቃይ የሚዳርግበት ሁኔታ ያለበት ሁኔታ ነው ያለ። ይህንን ከመቅረፍ አኳያ ተቋሙ ፕላን አድርጎ 2 የአቅመ ደካማ ቤቶችን ተረክበን አብረውን ከተለያዩ ድርጅቶች ጋር በመተባበር ለዛሬው ቀን ለማስረከብ በቅተናል። ቤታቸው የታደሰላቸው አቅመ ደካሞችም በተደረገላቸው በጎ ስራ መደሰታቸውን ተናግረዋል። ደስታዬ ልገልጥ አልችልም። በጣም ከዚህ ተነስቼ ጽድት ስላለልኝ ተደስቻለሁ። ከዚህ በላይ መናገር አልችልም። መተው በቀን በቀን አሁንም ማታም ጧትም እየመጡ እግር ትክት ያደረጋቸውን እድሜና ጤና ዘራቸው ሺ ይሁን። ይህም ቤት እንደዚህ አገኘዋለሁና አልጠበቅኩም እና በጣም ምርታማነት ማሻሻያ እና አቶ ፍሬውን እና ሁላችሁን እዚህ ስለተገኛችሁኝ በጣም አመሰግናለሁ። ብቻ ብዬ እንደመናገር እኔ እንጃ እንደዚህ አይነት ውስጥ ተመልሼ እገባለሁ። ያኛውን ቤትና የኛው ቤት ለማወዳደር በጣም ይከብዳል። በጣም ብዙ ነገር እየተደረገልኝ እንደ ወጣትነቴ በጣም እድለኛ መሆኔን በዚህ አጋጣሚ እናንተ ምክል ነግራለሁ እና ሁላችሁም ሰለቸኝም ትንሽ ሳትሉኝ ይህን ነገር ስለሰራችሁልኝ ከልብ በጣም አመሰግናለሁ። የልቀት ማዕከሉ በበጎ አድራጎት ስራ ተሳትፈው የበኩላቸውን ለተወጡ ድርጅቶችና ግለሰቦች እውቅናን ሰጥቷል።